ፈጣንና ሁሉም በማውደም የሚታወቀው ተምች እንደ ሌሎች የክልል ክፍሎች ሁሉ በደቡብ ጎንደር ዞን በግንቦት ወር በበቆሎ ሰብል ላይ ተከስቷል ተምቹን ለመከላከል ውጤታማ መንገድ ለቅሞ መግደል በመሆኑም የባህርዳር ዳር ዩኒቨርሲቲ የግብርናና አካባቢ ሳይንስ ኮሌጅ ተመራቂ ተማሪዎች በፎገራ ወረዳ በአርሶ አደሮች ማሳ በመገኘት በመከላከሉ ረገድ እገዛ አድርገዋል ማህበረሰቡ ወደዚህ ዝም ከምትለው ሰርተ ብታሳዩ አሪፍ ነው በሚል ነው እንግዲህ በዋናነት እዚህ የተገኘ ነው ማለት ነው በመልቀም በመግደል ነው እንግዲህ እንትን በጣም ግንዛቤ ለውጥ አምትቻለሁ ከዛ ከሰማትና እዚ ካየት ነገር በጣም ግንዛቤ ለውጥ አለ ማለት ነው ያው እየለቀምን እየገደልን ነው እስካሁን ድረስ ያው ብዙም እንደዚህ ባናጠቃውም ግን በዚህ የሚቀር አይደለም እኛ ለጊዜው ለማየት ነው የመጣ ነው ማህበረሰቡ ግን አጓየር ፈጥሮ ነገም ከነገ ወደ አምሳላችን ሳይል ተባብሮ እንደዚሁ ያየነው ላላየው እያሳየን እየተሰራ ቢሄድ ተምቹ አውዳሚ መሆኑን ተገንዝበን በተቻለን ሁሉ በባህላዊ መንገድ እየተከላከል ነው ያሉት በፎግራው ረዳ የቋሃር ሚካኤል ቀበለ አርሶ አደሮች እንደ ተማሪዎች ሁሉ የሌሎች የህብረተሰብ ክፍሎችና የመንግስት ገዛ እንዳይለያቸውም ጠይቀዋል በጣም እንደሚያወድም ያየነው ነው ማሽሎ ቁንጮ ላይ ነው ጫፍ የሚይዘው እና ገልጠን ስናየው በቃ ሙሽሮችን እየበላ እያሳነሳቸው ነው የሚመጣ ያለው ገና ከሰሞኑ መጣ ተብሏል በቅርብ ያለው እየተረዳዳ ነው ትንሽ ራቅ ያለው ደግሞ እየሰማ እየመጣ ነው ጥቅሙና ጉዳቱን እያየነ ነው ነው ወደ መንግስት መወዘፍም ሳይሆን ወደኛ መጣልም ሳይሆን ተረዳርተን የሚለውን እየተረዳዳለ እንግዲህ እንኳን የራሴን አዝመራ የወንድም አዝመራ አይለቀምም እና ይህ ይሆናል ነው ስለዚህ በቀሎ ሳይሆን አሁን ለሩዙም ለበርበሬው ለበርበሬውም ለሙለውም ያሲያል ከዚያ መግባቱ አይቀርም ይህ እስከሆነ ድረስ ከመንግስትም አዲስ ኬሚካል ቢሰራጭ ከኛ መገበሪውም እየነቃ ነው ጉዳታችን ብናውቅ ይው ሰልፈኛ ነነ ነው ተማሪዎቹ ስምሪት በአርሶ አደሩ ዘንድ የአመለካከት ለውጥ እንዲመጣና በተግባርም ለማገዝ ታልሞ ነው ያሉት የኮሌጁ ምክትል ዲን ዶክተር ሰለሞን አዲሱ ወደፊት በምርምር እንዴት ማጥፋት እንደሚቻል ይሰራል ብለዋል በምን አይነት መንገድ በአጭር ጊዜ የሚጠፋበትን መንገድ የሚፈጠርበትን ሁኔታ በምርምር የሚፈታ ነው ግን የመጀመሪያው አማራጭ ያው ና መግደል ነው የመጨረሻው አማራጭ ደግሞ ጸረ ተባይ መጠቀም ነው ይህንኑ መጤ የአሜሪካን ተምች ለመከላከል የግንዛይ ማስጨበጫ ተሰጥቶ ተግባራዊ እየተደረገ መሆኑን የገለጹት የደቡብ ጎንደር ዞን ምክትል አስተዳዳሪ ና የግብርና መምሪያ ኃላፊ አቶ ዳምጤ ዩኒቨርሲቲው ላደረገው ገዛ ሊመሰገን ይገባል ብለዋል አርሶ አደሮ ጋር የመግባ ስራ እየተሰራ ነው ያለ እስካሁን ድረስ ባለው አፈጻጸም ከ200 ሄክታር በላይ መከላከል ችለናል በዋናነት ይህ ባህላዊ ስራውን መሰረት አድርገን የባህር ዳር ዩኒቨርሲቲ በዚህ ረገድ እንደ ተሞክሮ ልክ እንደ ገበሬ በአል አራያነት ያለው ስራ ከመስራቱ ጋር ተያይዞ የበለጥ አርሶ አደሩን ጎጅ እንደሆነ እንዲያውቀው የበለጥ አርሶ አደሩን እንዲያነቃንቅ ድል የሰጠ ነውና ዩኒቨርስቲውንም በዞን አስተዳደሩ ለማመስገን ፈልጌ ነው